ሰው ልንብላ በጸሎትን ጀምሮ በጸሎትን ጀምሮ በጸሎትን ጀምሮ thanks my girl for doing it በሳምንት ሁለት ጊዜ ነው ዜሮ ፎር ያለ ነው ነው የወለጋ ካፌ ይህን ይመስላል ተማሪዎች ሁሉ እየበሉ ነው እንግዲህ እንደምታዩት ካፌው ምንም አይልም ማለት አሪፍ ነው ለክፉ አይሰጥም በሳምንት ሁለት ጊዜ ነው ዜሮ ፎር የምንበላው ቅዳሜና ማክሰኞ ማለት ነው ይሄ ሁሉ እንዳለ ከአምና ካቻምና ዘንድሮ ሾው በጣም ይመቻል ምንም አይልም በቃ ይሄንን ይመስላል ማለት ነው ባጭሩ ማለት ነው ዞልን ብላ እኔ የምለው ነገር ወለጋ ዩኒቨርሲቲ ለትምህርት በጣም የሚመች ነገር ነው በጣም ይመቻል እውነቴ ነው በጣም ይመቻል ሁሌ ሁሌ የምታስበው ነገር ስለምግብ አይደለም ስለሌላ ነገር አይደለም ስለትምህርት ብቻ ነው አንዳንድ ነገሮችን አታስብም በጣም ይመቻል ለማለት በቃ ጥሩ ነው ለትምህርት ብያስባለሁ እና ኢንጆይ ያደረገ ሰው በጣም እድለኛ ነው ብያስባለሁ እና በጣም አመሰግናለሁ ይሄ ግቢ የሚመቸው አብዛኛው ለሴቶች ለጂኮች ነው ማለት ብዙ ልፋትም ለነሱ አንዳንዴ በቃ ለሴቶች የሚመቻ ለወንዶችም የሚመቻ ፒዩዝ አድርገው በቃ መሀሉን ንካ በቃ በቃላ ምን ይላል ይሄ ዛሬ አጥን ተወጥቶልኛል በጣም ድለኛ ነኝ እንዴ ብላ ምን ማለት ማለት ነው አመሰግናለሁ ኤ ነው ኤስቢ ነው ይሄ እንደምታየው በቃ ኤ ነው በቃ ማሉንካ